አስደሳች ዜና ከስኪል ማርት። የስኪል ማርት ትምህርት ልማት አክሲዮን ማህበር አካል የሆነው ስኪል ማርት ኢንተርናሽናል ኮሌጅ በአዲስ አበባ ካምፓስ ሙሉቅና ባገኘባቸው በማስተርስ ፕሮግራም በፕሮጀክት ማኔጅመንት አናሊሲስ እና ኢቫሉዌሽን አካውንቲንግ እና ፋይናንስ እንዲሁም በዲግሪ ፕሮግራም በአካውንቲንግ እና ፋይናንስ እና በማርኬቲንግ ማኔጅመንት ተማሪዎችን በመመዝገብ ላይ ይገኛል። ስኪል ማርት ክህሎት የሚሸመትበት ተቋም። አንድ ሴት ልጅ ቦሳሶ ምግብ ቤት ትቀጠራለች። እሺ። በቀን 15000 ሺሊንግ ይከፈላል የነሱ። በስም 15000 ሚሊዮነር ሆነች አባሳምንት። አህ እንደዛ ነው የሚባለው። ግን እዛ ሀገር ምግብ ቤት ስራ ተቀጥራ ሰውየው ምግብ አይሰጥህም ከፍለህ ነው የምትበላው። እሺ። ኦኬ። አንድ ምግብ ስንት ነው ተቀን? 5000 ዝምሳራት ነው። ጥሩ ዝምሳራት አለቀ በቃ። እሺ። ስለዚህ ለመኖር ነው የምትቆየው ማለት ነው። ባይ ባራው እንግዲህ አለ ምክንያት እንደምንታሰር አለ ምክንያት እንደምንፈታው አለ ምክንያት የታሰረ ሰው በምንም ምክንያት ልትፈታው አትችልም። ለመፈቻው ምክንያት አትዘጋጅለት። ስለዚህ ሊስት ይዞ መጡ። እሺ። ጠሩን ማለት ነው። እሺ። ከዛ ጠሩን ነገ ጧት ልትሄዱ ስለሆነ እቃችሁን ሰብስቡ አሉ። እሺ። ታቃለህ? ቁጭ ብለን ነጋ። ሰላም የተወደዳችሁ የዶንኪ ቲዩብ ቤተሰቦች እንደምን አላችሁ? ፕሮግራማችንን ለየት ባለ መልኩ ይዘንላችሁ መተናል። የዛሬ እንግዳችን በእውነት አስደናቂ ታሪክ ያለው ወንድማችን ነው። ታሪኩን ያዳመጥን በዛውም ማብሰል ይችላል አይችልም ይለውን የማብሰል ችሎታውን እንፈትናለን። እንግዳችን እንኳን ደህና መጣ። እንኳን ደህና ቆይ። እንዴት ነህ? እግዚአብሔር ይመስገን። ሙሉ ስምህን እስኪ አስተዋውቅልኝ ለተመልካቾች። ስሜ ታጠቅ ታደሰ እባላለሁ። እዩስ ጋቢላ የት እንደተወለድክ እስኪ ያጫውትከኝ ታሪካችንን ጀምር። የት ነው የተወለድከው? የተወለድኩት ኤርትራ ውስጥ ነው። እሺ። አሰብ ይባላል የተወለድኩበት ቦታ። እሺ። እና ኢትዮጵያና ኤርትራ ተጣልተው ኢትዮጵያኖች ከኤርትራ ወደ ኢትዮጵያ እስከመጡበት ጊዜ ድረስ ምኖሮ ኤርትራ ውስጥ ነበር። ከዛ በኋላ ያው በኑሮ መሰረት ካደረግንበት ቦታ ነው ተፈናቅለን የመጣ ነው። እዛ ኤርትራ ውስጥ ማለት ነው? አዎ፣ ከኤርትራ እንግዲህ ኤርትራ ነው ተወልደን ያደግነው እኛ። አዎ፣ ኤርትራ ውስጥ ተወልደን ያደግን። ወደ ኢትዮጵያ ስንመጣ አኗኗሩን አናቀው። እሺ። አዲስ ነው እንደገና ኑሮ ሀብልን እንጀምር ነው። እሺ። ስለዚህ ላይፍ ከባድ ነው ማለት ነው። ከኤርትራ ከመውጣታችን በፊት በኢትዮጵያ አቆጣጠር 1990 ዓመተ ምህረት እሺ፣ ኦልሞስት ጥቅምት ወር አካባቢ ማለት ነው። እሺ። ኤርትራ ውስጥ ትልቅ አፈሳ ነበር። አረተው? አዎ። በዛ አፈሳ ምክንያት ታፍሰን። የምን አፈሳ ነው? አፈሳ ነው ከሙሉ ኤርትራ ታፈሳለ። እሺ። ታፍሰህ እነሱ ወደሚወስድ ቦታ ትሄዳለህ። ምክንያቱ ምንድን ነው? ምንም ምክንያት የለውም። እሺ። በነገራችን ላይ እሺ፣ አሁን ማውራህ ነገር ማለት ነው የላይፍ አንድ ክፍል ነው። በቃ ህይወት እንደዚህ ነች። ህይወት መንገድ ነች። ሰው ከአንድ ቦታ ተነስቶ ወደ አንድ ቦታ እንደሚሄድ ልክ በህይወት ውስጥ ሰው ከሰኞ ወደ ማክሰኞ ይሄዳል። ከመስከረም ወደ ጥቅምት ይሄዳል። ልክ እንደዚህ ነው። አሁን ይህንን ጉዞ ነው አሁን ልነግር የፈለኩት። አከታተፍቱ ሰዓት። እሺ። እና ታፈስንና ኦልሞስት ወደ 3000 ምናምን የሚሆን ህዝብ ነው የታፈሰው። እና የኤርትራ ጦር ማሰልጠኛ ውስጥ ነው የገባ ነው። ሳዋ የሚባለው ነው። ሳዋ የሚባለው ነው የገባ ነው። ወደ 5 ቀን የሚሆን ተጓዝን። ሳዋ ገብተን እንድንሰለጥን ነው የመደቡን። እሺ። በኋላ ግን እኛ ኢትዮጵያውያኖች ነን አንሰለጥንም፣ ለኤርትራ ወታደር ሆነን ልንሰለጥን አንችልም፣ ልንሰለጥን አንችልም፣ እኛ ኢትዮጵያውያኖች ነን ብለን እንትን በማለታችን ምክንያት ስልጠናው በዜግነት ነበር። የኤርትራውያኖች ነው የሚመለከተው ነገሩ እኮ የኤርትራውያኖች ጦር ማሰልጠኛ ነው። ስለዚህ ለዩን ለብቻችን። እሺ። እና ወደ 2 ወር 3 ወር አካባቢ ከቆየን በኋላ
ወደ ኢትዮጵያ ሸኙን ማለት ነው። አሃ እሺ። ከዛ ስንመጣ ከመጣን ከሶስት ወር በኋላ ኢትዮጵያ ነው ያለው። እሺ። ያን ጊዜ ሳዋ ይሄዳችሁ? እሺ። ያን ጊዜ ሳዋ ይሄዳችሁ? ያው ስለ ኤርትራ መንግስት ታውቃላችሁ ተባልንና እዚ ደሞ ተይዘን ሰርቪስ ማለት ነው ኢትዮጵያ መንግስት። እዛ እናንተ ኢትዮጵያናችሁ ተብሎ ኢትዮጵያ ተገፋችሁ? አዎ። ማለት ከሁለት የወደቀ ሆናችሁ ማለት ነው በወቅቱ? በወቅቱ የኢትዮጵያ መንግስት ተጠራጠረ። ምክንያቱም የኤርትራ መንግስት የራሱን ሰዎች ልኮብኛል ከነሱ ጋር መሳስሉ ብሎ። አዎ። ወቅቱ የነበሩት ጠቅላይ ሚኒስትር ያይናችን ክለር ደስ ያላልን አስረናል ያሉበት ወቅት ነው። እዛ ግን ይያላችሁ አሰብ ማለት ነው። አዎ። ኑሮ እንዴት ነበር? ምን አይነት ኑሮ ነበር? ምን ኑሮ? አሰብ ውስጥ ያለው ኑሮ ብዙ ሀብታምና ደሃ የማይለያይበት ሁሉም ሰው ተመሳሳይ የሆነ ኑሮ ከእንትኑም አንጻር ነው ካለው ከያየር ንብረቱ አንጻር ሞቃት ነው። እና ሞቃትም ስለሆነ የሰው አኗኗር ተመሳሳይ ነው። ህዝቡ እጅግ በጣም የተለየ አይነት አኗኗር ያሰብ ሰው የሚኖር በጣም ጥሩ ህዝብ ነው። እሺ። እንግዳ ያረገህም እርስ በርሱ በጣም በመዋደድ እውነተኛ በሆነ መንገድ በመከባበር የሚኖር ሰው ነው። የሚኖር ህዝብ ነው። ልትጣላ ትችላለህ፣ በቂም ግን ብዙ የለም። ቂም ይዘህ ምናምን እንትን ማለት የለም፣ አትፈልግም። በወቅቱ ሰው ማንኛውም ሰው ሊበሳጭ ይችላል። በዛ ብስጭት ሊጣላ ይችላል ሰው። እና ሰዎች በውስጣቸው ባለው ባህሪ ነው የሚለኩት እንጂ በምንም ነገር አይለኩም። በሀብት በዝምድና በምንም አይለኩም። በቃ በምንም ወላጆቻችን ተጣልተው እኛ ጓደኛሞች እንሆናለን። አሰብ ውስጥ ለምን አባቴን ለምን እናቴን ምናምን አትልም። በቃ እነሱ የነሱ ልክ ነው እሱ። እነሱ እንኳን በእነሱ ምክንያት አንተ እንድትጋጭ አይፈልጉም። ኦኬ። እንደዚህ አይነት ህብረተሰብ ነው። ሙቀት የዋህ ያደርጋል እንዴ? እኔ አሁን ሙቀት ያለበት አካባቢ በሙሉ አሁን አረር ብትይ ሰው የዋህ ነው። አፋር ብትይ ሰው የዋህ ነው። ለምን ይመስለኛል መሰለ፣ ሁሌ ሙቀት ሀገር ውስጥ ኑሮ ቀላል ነው። የተለየ ልብስ መልበስ አትችልም። ሙቀቱ አይፈቅድም። ሙቀቱ አይፈቅድም። ብርድ ሀገር ሲሆን ግዴታ ጥሩ መመገብ አለብህ። ጥሩ መልበስ አለብህ። ስትለብስ ደግሞ ትመርጣለህ፣ ካለህ ትመርጣለህ። እዛ ግን ነጠላ ጫማ ነው የምትለብሰው። ከታች ቁምጣ ነው። የቁምጣ ፋሽኖች አሉ። ቤት ራሱ ብዙም ውስጡ አይኖርበት፣ ውጪ ብሎ ይተኛል። ታዲያ ቤት የምትሰራው ለቃ ነው። ቤት ለቃ ነው። ለቃ ነው ቤት የምትሰራው። ቁምሳጥን ምናምን ነው የምታስቀምጥበት እና ሰው ተሰብስበው ውጭ ነው የሚተኛ። ቤት ምናምን አሁን አንዳንድ ሰው ጋር አድሮ ልጅ ሆነን ያላችን በይ ምናምን አላል ቤት ሰው ተኝቶ የለችም በይ ምናምን የለም። የለም እንደዚህ ብሎ ነገር የለም። ኦልሬዲ ሰው ውጪ ስለሆነ ያለው ከእንደመጣ ታገኘዋለህ። በዛ ላይ የአሰብ ሰው ያው ወደብ አለ እዛ ሀገር ላይ። በቃ ትንሽ ነገር ሰርተህ ብዙ ገንዘብ የምታገኝበት ሀገር ነው። እንትን የለም የገንዘብ ክራይሲስ ምናምን ብዙ የለም። ስለዚህ ሰው በቃ ባለው ነገር ለነገ ብሎ ማያስብም፣ ያለውን ነው የሚጠቀመው። በቃ ያለውን ነው የሚጠቀመው። ያገኛልም አገኛለሁ ብሎ ስለሚያስብ ብቻ ሳይሆን ያገኛልም። ያገኛል። በቃ ወደብ ነው፣ ምንም አማራጭ የለም። እና መስራት በፈለክበት ጊዜ መስራት አለ። እሺ። እና እንደዚህ አይነት በጣም እጅግ ራሱ ሙሉ ለሙሉ ገልጭ ያልጨረስኩም ስለ አሰብ በጭራሽ ገና አልነካሁም። እና እጅግ በጣም ጥሩ ሀገር ነው። ባይ ዘ ዌይ እዚህ አዲስ አበባ ውስጥ የአሰብ ልጆች የራሳቸው ማህበር አላቸው። በወር አንድ ጊዜ እየተገናኙ ይሰባሰባሉ። አላማው ለመተያየት ነው። እንገናኝ በቃ የት አሉ፣ የት አለች፣ የት አለ፣ የት ደረሰ ለመባባል ነው። በአሰብ ልጆች መካከል ኢትዮጵያኖች አሉ፣ ኤርትራውያኖች አሉ፣ የጃፓን ዝርያ ያላቸው አሉ፣ የኮሪያ ዝርያ ያላቸው አሉ፣ የጣሊያን ዝርያ ያላቸው ጅቡታውያን አሉ። ብዙ ዜግነት ሁሉ ነው ያለው በውስጡ። እና ያው ተሰባስበህ ነው የምትኖረው ለማለት ነው። ኢትዮጵያ ግን ስንመጣ ያኗኗር ኢትዮጵያ ውስጥ ስላልነበረ ብዙ ሰው ሞተ። ብዙ ሰው እውነት? አዎ። ከዛ ተፈናቀለ እንደመጣ አልቻለውም። እንዴት አልቻለውም? በቃ ለመኖር ተቸገረ። ሲያገኝ ያገኘውን ሁሉ ነው የሚያወጣው።
አየ እዛ በነበረበት ሲስተም እዚ ለምን ሲሞክር አልተሳካለትም እና ብዙ ሰው በቃ ሞተ ሞተ ስትል በእውነት ከዚ ዓለም በሞት ተለየ ሞተ አልቻለም ኑሮውን እንደ ኑሮ ለመቀጠል አልቻለም ወይኔ በነገራችን ላይ ብዙ አሁን ጥሩ ጥሩ ቦታም ላይ ያሉ እነ ኮሜዲያን አዝመራው እኮ ያስብ ልጆች ናቸው አራት ቀልድ እሺ ብዙ ልጆች አሉ ብዙ ብዙ ቦታ ላይ ያሉ ልጆች አሉ አሰብ ይሄን ይመስላል አሰብ እጅግ በጣም ጥሩ ሀገር ነው ከዛ በኋላ እዚህ እንደመጣን እዚህ ደሞ ታሰር እሺ አንተ በዛው ወቅት ምን ነበር ውስጥ ሲመላለስ የነበረው እንዴት ነው ህይወት የቀጠለው ከዛ ከኤርትራ ተፈናቅ እየመጣሁና ኑሮን ለመጀመር ነው እንግዲህ አባት አለኝ እናቴ እንኳን በወቅቱ በህይወት የለችም እዚ እሺ አባት ያለ ስለዚህ ኑሮን ለመጀመር ባልኩበት ጊዜ ነው እስር የገጠመኝ ማለት ነው ስንታ ወጣት ገና ታዳጊ ያለ አዎ እሺ እና ታሰርኩ 19 አመት ነው በዛ ሰዓት እንግዲህ 1990 አመት ምር ታስሪ 1995 ነው የወጣሁት አምስት አመት የት ነው ታሰርኩ አንድ አመት ብላቲ ሲዳሙ ማለት ነው እሺ አራት አመት ደግሞ ደዴሳ ወለጋ ፍርድ ነበር የለውን ፍርድ እሺ ፍርድ የለም እሺ እና በቃ ምንድነው ያደረግነው እኛ እሺ እና እኛ ብቻ ደግሞ አይደለም የተለያዩም ሰዎች አሉ እዛ ውስጥ እሺ አንድ ሰው እዛ እስር ቤት ውስጥ የነበረ አንድ ሰው ልንገር በጣም በቃ የሚያሳዝነኝ ሰው ነው ያረጋል ይባላል ጎጃሜ ነውና ተሰባስብና እሱ ደግሞ የደርግ ወታደር ነው የነበረው የደርግ ወታደር ነበር የደርግ ወታደሩ ነው ሻቢያ ማርኮት እሺ ከዛ ወደ 8 አመት ነው ምናምን በእስር ቆይቶ ተለቀቀ ከዛ ኢትዮጵያን ኤርትራ ሲጣሉ 8 አመት እዛ ስለቆየ ታስረ ምታቀው ነገር አለ ብለው አስሩት መንገድ ሲሰራ ምናምን ይኖረው እና ተሰባስብና አንድ ቀን ጠየቀ እሺ እኛ ኢትዮጵያውያኖች ነን ጥፋተኛ ከሆን ቤተሰብ አለ በአካባቢያችን እንጠየቅ እሺ ዝም ብለን እንዴት እዚህ ልንታሰር እንችላለን እሺ ብለን ጠየቅን እሺ ምንድነው ያጠፋነው ያረግነው ነገር አለ እሺ ምንም አላረጋችሁም አሉ ግን ልታረጉ ትችላላችሁ እሺ ከዛ ያረጋል የሚባለው ልጅ ያረጋል ስትለው ተብዬ ነው ታስርኩት ይላል ያረጋል ተብዬ ነው ታስርኩት ይላል በወቅቱማ እንቅልፍ የለም አትተኛም እስር ቤት ውስጥ ሀብታም እና ደሃ ልዩነት አለ እዛው እስር ቤት ውስጥ እንዴት አሁን እስር ቤት ውስጥ ሆነ ሰው ይጠያቂ ይመጣልሃል እንግዲህ ጠያቂ ይመጣለት ሀብታም ነው ጠያቂ የማይመጣለት ደግሞ ድሃ ነው እና ጠያቂ ይመጣላቸው በሱ ምናምን ይመጣላቸው እሺ ገብቷል አሁን በሱ ሲበጠብጥ ሀብታሙ ሲበጠብጥ ድምጹ ቦጭ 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 ነው ይላል ድሃው ሲበጠብጥ ግን ሹ ነው ገባ እና ድሃዎቹ ሲበጠብጡ ሙድ ያዝባቸዋል ስለዚህ ሌሊት ሰው ሲተኛ እሺ ጠብቀው ሻ ሻ ሻ ሲያርግ አንድ ሀብታም ከሰማ አራንተኛ አበተው በቀንበጥብጡ እሺ የእስር ቤት ኑሮ እንግዲህ በጣም እንትን ነው ከባድ ነበር በጣም ከባድ ነው 5 አመት ታሰራችሁ 5 አመት ከዛ እንዴት ተፈታችሁ ድንገት ነው መጡና አንድ ማታ ላይ ሊስት ይዘው መጡ እሺ እንግዲህ አለ ምክንያት እንደምንታሰር አለ ምክንያት እንደምንፈታው አለ ምክንያት የታሰረ ሰው በምንም ምክንያት ልትፈታው አትችልም ለመፈቻው ምክንያት አትዘጋጅለት ስለዚህ ሊስት ይዘው መጡ ጠሩን ማለት ነው እሺ ከዛ ጠሩን ነገ ጧት ልትሄዱ ስለሆነ እቃችሁን ሰብስቡ አሉ እሺ ታቃለህ ቁጭ ብለን ነጋ ውስጥህ ማመን አልቻለም ውስጥህ ቢያምን አልቻለና እውነት አይመስልም ነግቶ እስክትወጣ ራሱ ሰስፔንስ ልብ መፈታት ምንድነው ከስር ቤት መፈታት ምንድነው ጠፋባችሁ በጣም እውነት ነው ነገር በጣም ነፃነት ጠፋባችሁ ምንድነው ሌላ ዓለም አለ እንዴ ከዚህ በነገራችን ላይ ልንገር በሰው ውስጥ ያለ ስሜት ማለት ነው ስሜት ሰዎች ሊገልጹት ይፈልጋሉ ተፈጥሮ ግን ስሜትን በቃላት እንድትገልጽ አይፈቅድልህም እንደዚህ አይነት ፍርሃት የለውም ሰው ታውቃለህ
እኔ እናቴን እንደምወዳት ላንተ ስነግር አንተ ምትረዳኝ እናትን ስለምትወድ ነው። እኔ አንተ ጋር አለ ያ ስሜት በዛ ነው ምትረዳኝ እንጂ እናቴንማ እንዴት በጣም ይያ ማገራለ ከምሳራት እንደታገራለ እና በቃ በወቅቱ የነበረን ስሜት ይሄ ለመውጣት ምናምን የነበረን ስሜት የሚያውቀው ረጂም ግዴ ታስሮ ልትፈተን የተባለ ሰው ብቻ ነው። እሺ እና በቃ አልተኛ አፈራችሁ የሆነ ነገር ተፈጥሮ ይሄ ቀን እንዳይበላሽ ታዳ ድጋሚው ነገር ተፈጥሮ አትወጡ የሚባል ለምን መሰለህ ምትፈራው ከዛ በፊት ያሰሩን አካሎች ህዝቡ አንድ ቀን ያመጻል የሚል ስጋት ስለነበራቸው ከሁለት ወር በኋላ ሰው ይፈታል ብለው ወሬ አሰራሉ። እሺ ገብቷል? እሺ ሰው ይዘጋጃል በቃ ከሁለት ወር በኋላ ማን እንደይፈታ አይታወቅም። ስለዚህ ብዙም ይፈታል የተባለ ወሬ ብዙ ጊዜ ፌል አርጓል። ስለዚህ ፌል ሊያረግ ይችላል ብለህ አተኛም ቁጭሮ ነው የምትጠብቀው? ስኪል ማርት የትምህርት ልማት አክሲዮን ማህበር ነው። አክሲዮን ብዙና አብረርን እስራኤል ወታል። ጧት ላይ መኪና መጣ ለቀምት ወሰደ ከለዲሳ ማለት ነው። እዛው ለቀምት ላይ ሳንቲም ሰጡን 300 ነው 500 ነው እርግጠኛ አይደለሁም ሰጡንና በዚህ ተሳፍራችሁ አዲስ አበባ ሄዱ። በነገታው እዚ ሜጋ አካባቢ አንድ የሆነ ቢሮ አለ እዛ አካባቢ ሄዱ። ምን ልትሆኑ አሉ? እዛ ነው ሐላፊ ያለው። እሺ ከዛ ሄድን። በነገታው የአዲስ አበባ የጸጥታ ክፍል ሐላፊ አንድ አይኑ ትንሽ ሸውረር ያለ ሰውዬ ነው አሁን በህይወት የለም። እሺ ከዛ ሰበሰብንና ምን አለን መሰለ እናንተን ያሰርናችሁ 80 ሚሊዮኑን የኢትዮጵያን ህዝብ ደህንነት ለመጠበቅ ሲባል ስለሆነ በተፈጠረው ስተት ይቅርታ እንጠይቃለን። ከዛ ያረጋል እጁን አወጣ። እሺ በጣም ነው እናመሰግነው በዚህ ሁኔታ ስለልቀቃችሁን። እኛ ሰግተን የነበረው 4 አመት 5 አመት የተቀመጥንበትን የቤት ኪራይ የውሃ የመብራት አስከፍሉላላችሁ ብለን ታዝግሉ በጣም ሰግደን ነበር አረ። እሺ በዛ መንገድ እንግዲህ ወጣን ማለት ነው። ከዛ በኋላ ኦሬዲ 5 አመት አልፏል። እሺ የሆነ እድሜ ሳይታወቅ ሄዷል። አዎ ወደ ኖርማል ላይፍ መግባት አለብኝ ራሴን ማሻሻል አለብኝ። ስለዚህ ምን ላርክ አዎ ምንድነው ማድረግ ያለብኝ? ኢትዮጵያ ውስጥ ለመቆየት ብዙ አልፈልኩም እንትኑ አልተመቸኝም ያለው አትሞስፌር አልተመቸኝም። ስለዚህ ለመውጣት ከሙዱ ጋር ልትገጥም አትችልም። 5 አመት ወደ ኋላ ይቀራ ያለው በጣም በወቅቱ ከኔ ጋር የነበሩ ጓደኞቼ በዛ ሰዓት ከኔ ተሻለ ቦታ ላይ ናቸው። አዎ አትቀራ አንገላኝ። ከዛ በኋላ ወደ ጅቡቲ ለመሄድ ሞከርኩኝ። እሺ ጅቡቲም ትንሽ ብዙ አልተመቸኝም። በምንድን ነው ጅቡቲ ሄድከው? ኢሌጋል ነው ሄድኩት። ፓስፖርት አውጥቼ ምናም ለመሄድ ብዙ አልችልም ገንዘብም የለኝም። እሺ በሰዓቱ ስለዚህ በመኪና በመኪና ነው። ጅቡቲ ደግሞ ስገባ አጋጣሚ እንደገባሁኝ የጅቡቲ መንግስት ይውጡ ጅቡቲ ያልሆነ ሰው ይውጣ ምን አዋጅ አውጥቶ ምን ነው አለ ወጣው። ለምን አላውቅም እንግዲህ እዚህም ስመጣ ኤርትራም እንደዚህ ሆነ እዚህም ታሰር ጅቡቲም ስገባ እንደዚህ ሆነ። ከዛ ወጣ የተወሰነ ጊዜ አፋር ክልል ተቀመጥኩ ማለት ነው። እሺ ምን ያረክ? ትንሽ ስራ ለመስራት ሞከርኩኝ እንደ ትንሽ የክርስቲያን ስጋ ቤት ነገር ከፈትኩኝ። እሺ ከታ መተ በወቅቱ እንትን ነው ሙቀት ሀገር ስለሆነ ፍየል ነው የምታርደው ብዙ ባጀት አይጠይቅህም ስጋ ቤት። ቀን ላይ ዞርና ስጋ የሚፈልጉ ሰዎች ቼክ አረጋለሁ። እሺ ከዛ ለምሳሌ 15 ኪሎ ከታዘዝኩኝ 15 ኪሎ ሊመዝን የሚችል ፍየል አርድና አከፋፍላለሁ አለቀ በቃ። ስለዚህ ተወሰነሽ ገብ ያገኛለሁ በዛ ሰዓት ማለት ነው። የሚገርም አይዲያ ነው። እና እንደዛ ለመስራት ሞከርኩኝ። እሺ በኋላ ግን አንድ የኔ ጓደኛ ከአረብ ሀገር የነበረ ጓደኛዬ ነው። እሺ አሁንም ያለው አረብ ሀገር ነው። እሺ ጋሻው አላምሮ ይባላል በጣም ሞዶ ጓደኛዬ ነው። እሺ
እና ጥሩ ልጅ ነው በስደት ላይ ጥሩ ሰው ማግኘት እንደ እድል ነው እድል ማለት ነው በቃ ከባድ እንጂ ምክንያቱም ሰው ሁሉ የራሱን ነገር ብቻ ስለሚጠበጥ ጥሩ ሰው ለማግኘት ትቸገራለህ በጣም በጣም አስቸጋሪ ነው የሚሆን እሺ በኋላ ከሱ ጋር ተገናኘንና በቃ እንሂድ ተባብለን ስድስት ሆነ ከአፋር ክልል ወደ ሶማሊያ ስደት ጉዞ ጀመረ ማለት ነው ከአፋር ክልል ወደ ሶማሊያ በጣም ይገርም ነው ወደ ሐረር ወደ ሶማሊያ ክልል ማለት ነው ሶማሊያ ክልል ነው ሶማሊያ ሀገር ማለት ስለዚህ እዛ ምንድነው እዛ ንኖሩ ነው ወይስ ወደ ሌላ ቦታ ተሸጋገሩ አይደለም ለመሸጋገር ነው ለመሸጋገር ወዲ ለመሄድ ለመሸጋገር ነው ወደ አረብ ሀገር ለመሄድ ነው በመኪና ነው የተነሳችሁት የተነሳነው በመኪና ነው ተመልካቾቻችን የዛሬ እንግዳችን ታጠቅ በጣም የሚገርም የህይወት ተሞክሮን የአመታት ጉዞን እንዲች ባጭር ደቂቃ ሰብሰብ አርጎ ያጫወተ ነው በዛውም ጥብስ እየጠበሰ ነው ቲማቲም ለብለብ ሰራሎ ብዬ ነበር ተውኩት ስጋውን አከታተፉን ሳይው በቃ ለሱ ግብአት ባቀርብ ይሻላል ብዬ ቲማቲሙንም ለሱ ልሰጠው ነው ሽንኩርቱንም ቃሪያው ነው ቶፖሃን ያው ስፖንሰራችንን ቶፖሃን እየጠጣችሁ ስኪል ማርት አክሲዮን ማህበርንና ስኪል ማርት ኢንተርናሽናል ኮሌጅን ጆይን አርጋችሁ በማስተርስ በዲግሪ መራህ ግብር ትምህርት እንድትማሩ ጋብዛችኋለሁ ባለ ታሪካችን ይቀጥላል እሺ መኪና ውስጥ ሆናችሁ ወደ ሐረር ጉዞ ተጀመረ ወደ ሶማሌ ለመሄድ ማለት ነው እሺ አንድ ሰው ከተቸገረ ካገኘው ወይ ትረዳዋል እሺ ወይ ደሞ አትረዳው ሁለት ነው ወይ ትረዳዋል ወይ አትረዳው ወይ አትረዳው ወይ በቃ ትረዳዋል ከፈለክ እሺ መስመር ላይ ግን ሰውየው ተቸገረ ካገኘው የገቢ ምንጭ ነው የተቸገረ ሰው የገቢ ምንጭ ነው እሺ እንዴት አርጌ ልጠቀም በስም ይሄ ሰውዬ ተቸግሯል አሳሰቡ እንደዛ ነው እሺ ምክንያቱም የተቸገረ ሰው ምንም ማማራጭ የለው እንደዚህ አርግ ብትለው እሺ ይላል ያልከውን ያረጋል ያልከውን ነው የሚያረጋው ሻይ ተጣጣለ እንዴ ታጠቅ ቡና ቢሆን አሪፍ ነው ቡና አምጡልኝ እሺ ቡና ያዋቂዎች መጠጥ ነው ሻይ የጻናት ነው እያልከ ነው ጥሩ ነው እኛ ጉዞ ስንጀምር ወደ ሐረር ማለት ነው እሺ አማራጭ መረጥን ገባ ቤትኒ በሁለት መንገድ ትሄዳለ ወደ አረብ ሀገር እሺ አንደኛው በጅቡቲ አርገ ትሄዳለ ሾርት ዌይ ነው እሺ በጅቡቲ አርገ ሁለቱም የምትገበው ወደ የመን ነው የምትገበው በጅቡቲ አርገ ወደ የመን ትገባለ እሺ እና የ5:00 የ6:00 እና መንገድ እሺ በመኪና ነው በገር ኖ በጀልባ በጀልባ በጅቡቲ ወደ የመን 6:00 እሺ በሶማሊያ ደግሞ ወደ የመን ስትሄድ ኦልሞስት 40 ሰዓት ነው የምትጓዘው አ 40 ሰዓት ትጓዛለህ በምን በጀልባ ታዲያ ለምንድነው እናንተ የሶማሌን የመረጣችሁት የሶማሌን የመረጥንበት ምክንያት ምንድነው መሰለ የመን ውስጥ ስትደርስ በጅቡቲ በኩል ስትሄድ የምታገኛቸው ሰዎች መጥፎ ሰዎች ናቸው በሶማሊያ በኩል ስትሄድ የምታገኛቸው ሰዎች ጥሩ ሰዎች ናቸው እኔ ምን ማለት ነው ምን ማለት ድንበሩን ይዞ የሚጠብቁ ሰዎች አሉ ማለት ነው ኖ በዛ አካባቢ የሚኖሩ ሰዎች እሺ የዛ አካባቢ ለምሳሌ የደቡብ ክፍል ሙቀት ያለበት ወደብ ያለበት አደን የሚባለው አካባቢ ነው ወይም ኤደን እሺ ኤደን ስኳር ስንት ማንኪያ አርግልን እዚች ሁለት ስኳር ቃው ላይ ሁለት ስኳር ቃው ላይ ወደዚህ ልቅ ነው እሺ እና ባህር ያለበት ምናምን ቦታ ነው የምታርፈው በሶማሊያ አስቲድ በሃርጌሳ በሃርትሸክ በሃርጌሳ ምናምን ያደረግን እሺ ብሮኦ ምናምን ይባሉ የሶማሊያ ከተሞች አሉ እሺ በእነሱ ሁሉ አድርገን ቦሳሶ ይባል አገር ገባ አዎ ቦሳሶ ሲባል ሰማለሁ ብዙ ጊዜ እሺ ቦሳሶ ትንሽ ጊዜ ተቀምጠናል ቦሳሶ ትንሽ ጊዜ በመቀመጣችን የታዘብኩት ነገር ልንገር ቺርስ እንዴ ቺርስ ተመልካቾቻችን የአንድ ሰው ህይወት ነው ያያያችሁ ያላችሁት እንግዲህ የዛሬ ባለ ታሪካችን ታጠቅ ከአሰብ አዲስ አበባ ከአዲስ አበባ ሐረር ከሐረር ቦሳሶ ደርሷል ከቦሳሶ የመን ይገባል አይገባም ይለውን አብረን እንሰማለን እና ቦሳሶ ላይ የሶማሊ ህዝብ በጣም ሰራተኛ ህዝብ ነው እሺ እንደምናቀው መንግስት የላቸው በጣም የደከመ ኢኮኖሚ ነው ያላቸው ግን ሰው መኖር ይችላል ሰው ግን መኖር ይችላል ሰው ይኖራል እሺ አየህ የሰው ያኗኗር ተፈጥሮ ይሄ ነው
ሰው መንግስት ባይኖር ይኖራል መኖር ይችላል ሰዎችን ሊያኖራቸው የሚችልው ከውስጣቸው የሚወጣው የእርስ በርስ የመፈላለግ ነገራቸው ነው ሰዎች በተፈጥሮ ብቻቸው መሆን አይችሉም ሰውየው መጥፎ እንኳን ቢሆን ከብቸኝነት ይሻላል ሰው ነው በቃ ሰው ነው ሰው አስፈልጊ ነው በጣም እና ቦሳሶ ውስጥ ምን አይነት ህግ አላችሁ መንግስታቸው ከፈረሰ በኋላ ማንንም ሰው በልቶ ማደር አለበት እሺ ማንንም ሰው በልቶ ማደር አለበት የሚል ፍልስፍና አላችሁ እሺ ስለዚህ ማንንም ሰው ያለው ለሌላው ማጋራት አለበት እሺ ዝም ብሎ ግን ማጋራት አይደለም ይሁን ነገር ግን ማድረግ አለበት ያ ሰውዬ ምሳሌ ልንገረ እሺ ምሳሌ እሺ አንተ ስራ እየሰራህ ነው እዚህ ኦልሞስት ስራው ሊያልቅ ነው እሺ ጨርጨርዘዋል እኔ ደግሞ የለኝም መጣና እነካለሁ ዝም ብሎ እቺን በቃ ይሄ በቃ አረጋናል በቃ ጨረስን ተራ ስትቀበል እኩል ስጠኝ ስጠኝ እላለሁ አየህ አሁን አንተ ዝም ብለህ ልትሰጠኝ አትችልም አይበረታታም ይሄ ግን ስለነካሁኝ ብለህ ይሆነ ይሆነሽ ነገር ምገዛበት ምበላበት ይሄ ከመተሳሰብ ነው ከመለመን ይልቅ እነሱ አሁን ሰርተህ አይለምንም ጨዋታው አይለምንም የለም ለማን ሶማሊ ውስጥ እሺ ኦልሞስት የለም ማለት ይችላል እሺ ሰውየው ብር እየቆጠረ ነው የሶማሊ ብር ብዙ ነው እሺ በጣም ርካሽ ስለሆነ ብዙ ነው እሺ እና በማዳበሪያ ምናምን ነው የምትወስደው እሺ የቆጠረ ነው የቆጠረ መጣና አብሮት 13 ብሮ ሰውዬው ሲጨርስ አምጣለው የቆጣሪ ብራዘር አይ እንደዚህ ነው ይሄንን መተሳሰብ ያመጡት ኑሮ አስገድዷቸው ነው ኑሮ ያስገድዳቸው ሊጠፉ ሆነ በጣም በቃ የሚገርም ነው ታውቃለህ አንዳንዴ መተሳሰብ ለካ የሰርቫይቫልም ጉዳይ ሆነ በቃ አዎ ሰርቫይ ለመትረፍ ሁሉ ግዴታ ይሆናል ማለት ነው ወደ አይደለም ተተሳሰበው በቃ ለመትረፍ ብቻኛው አማራጭ ተካፍሎ በልቶ መኖር ነው መተሳሰብ ነው ማለት ነው ሶማሊዎች አንድ ቋንቋን የሚናገሩት እሺ አንድ እምነት ነው ያላቸው እሺ ኦልሞስት ተመሳሳይ ነው ባህላቸው ምንም ሊለያቸው የሚችል ነገር የለም ማለት ነው በእነኚህ ሁሉ መመሳሰል አለመጋጨትን ያመጣል ብለህ አታስብም አይቻለም እንደዚህ ማሰብ እኛ 80 ምናምን ቋንቋ አለን 80 ምናምን ባህል አለን አንድ ብንሆን ኖሮ አንጋጭም ነበር ማለት አንችልም ስለዚህ ሰዎችን ሊያጋጫቸው የሚችል አንድ አለ መሆናቸው አይደለም ነው ሰዎች በልዩነት ውስጥ እንኳን መኖር ይችላሉ አንድ ሆነው የሚገርም ነው አንድ ሽማግሌ ሰውዬ ነበሩ ሰውየው እንትና አንድ ጎናቸው ኤርትራዊ አንድ ጎናቸው ኢትዮጵያዊ ናቸው እሺ ሶማሊ ውስጥ ረጅም አመት ኖረዋል እሺ ብዙ ጊዜ ሰራቸው ምንድነው መርከብ ላይ ይሰራሉ ወደ 4 ነው 5 ቋንቋ ይችላሉ ህንድ ውስጥ ብቻ የሚነገር እና አንድ ጊዜ ከተለያየ መርከብ ላይ የመጡ የህንድ መርከበኞች ተጣሉ እሺ የተለያየ ቋንቋ ነው የሚናገሩት ተጣሉና የሶማሊ ፖሊስ መጣና በምን ይዳኛቸው ተጠሩሳቸው እሳቸው የሁለቱንም ቋንቋ ይችላሉ እነሱ ግን ህንዳውያን ናቸው የዛኛውን ቋንቋ አይችሉም አስበዋል አንተ ኦሮምኛ የምትናገር እኔ አማርኛ የምናገር ሆነን ኢትዮጵያዊ ያልሆነ ሌላ ሰው መጥቶ አማርኛና ኦሮምኛ የሚናገር ቢዳኝ ምን ይመስላል አየ ይገርም ነው እና ሰዎች ቋንቋን ይጠቀማሉ በልዩነት ለማምጣት እሱ አያገለግልም ቋንቋ መግባቢያ እንደሆነ አድርገው ነው የሚያስቡት ማንንም አላገዘኝም ውስጤ የተረዳውን ነው ምነግረህ ቋንቋ መግባቢያ አይደለም ሰዎች የሚግባቡት በቋንቋ አይደለም ሰው በውስጡ በሐሳብ የተሞላ ፍጡር ነው ሰው ሐሳብ አለው ሰው ለምሳሌ ሰው ምኞት አለው ምኞት ቋንቋ አይደለም አይደለም አይደል ሰው ህልም አለው ራዕይ አለው እቅድ አለው እነዚህ ቋንቋ አይደሉም በውስጥ የተቀመ ሐሳብ ናቸው ይሄን ሐሳብ ስታወጣው በቋንቋ ነው የምትወጣው ስታወጣው የማውጫው መንገድ ቋንቋ ነው እንጂ ቋንቋ በራሱ ሐሳብ አይደለም ስለዚህ ሰዎች የሚግባቡት በሐሳብ ነው
ውስጣቸው ባለው ሐሳብ ነው ሐሳብ ነው ለምሳሌ እኔ ሐሳቤን ላንተ ልነግርህ ይችላል ሐሳቤን ነው የምነግርህ ያ ሐሳቤ ግን ወደ አንተ ማስተላለፈው በቋንቋ ነው ሰዎች ውስጣቸው ያለውን ሐሳብ ወደ ውጭ የሚያወጡበት መንገድ ቋንቋ ይባላል እሺ ለምሳሌ መኪና ባየር ላይ አይደለም መሄዶ በአስፋልት ነው አስፋልት ግን መኪና አይደለም ልክ ቋንቋ እንደ አስፋልት ነው እሺ ሐሳብ ደግሞ እንደ መኪና ነው እሺ አየህ ሐሳቤን በቋንቋ ነው መለቀው በአስፋልቱ ላይ ይሄዳል አዎ በቋንቋ ለቀዋል የሚሰማ ይሰማል አይ ኖ ሚለኝም ኖ ሊለኝ ይችላል መብቱ ነው ገባ መቀበልም አለ መቀበልም መብቱ ምን እንሰምቶ ነው ሐሳብህን ነው የሰማው ሐሳቤን ነው ቋንቋውን ሳይሆን የሰማው ሐሳብህን ነው የሰማው አሁን ለምሳሌ ለሁን ላንተ እየነገርኩ ያለሁት ሐሳቤን ነው ይሄንን ሐሳብ በኦሮምኛም ልትነግረኝ ትችላለህ በትግርኛም ልትነግረኝ ቋንቋው ሊቀያየር ይችላል ሐሳቡ ግን አንድ ነው ሐሳቡ ግን አንድ ነው መግባባት ከቋንቋ ይበልጣል በጣም አይገናኝም ጭራሽ አይገናኝም መኪና ከአስፋልት ይበልጣል እንደማለት ነው ምክንያቱም አስፋልቱ ባይኖርም ፒስታም ላይ ይሄዳል መኪና ይሄዳል ሰዎች እኮ መናገር እንኳን ባይችሉ በመልክት ውስጣቸው ያለውን ሐሳብ በመልክት ያወጡታል በእንባ ያወጡታል አዎ በብዙ ነገር ያወጡታል ይገልጹታል ትክክል አየህ ዋናው ነገር ሐሳብ አላችሁ ሰው ሲያስብ ራሱ የሚያስበው በቋንቋ ነው ሰው ሲያስብ የሆነ ቦታ መሄድ ትፈልጋል ልሂድ እስኪ ወይ ልመለስ እንደዚህ ላርክ እንደዚህ በቋንቋ ነው የምታስበው ስታስብ ራሱ ለዚህ ነው ቋንቋ ሐሳብ እስከ መሆን የመሰላቸው ሰዎች ይገርም አየህ ሐሳብ እስከ መሆን ይመስላቸዋል ልዩነቱ ብዙ አይታያቸው ይሄንን አንተ እዛ ቦታ ላይ ተረዳኸው አዎ የህይወት መንገድ ነው የህይወት መንገድ ነው ስንት ቋንቋ ትናገራለህ አሁን አንተ እኔ አማርኛ እናገራለሁ እሺ ትግርኛ እናገራለሁ እሺ በተወሰነ መንገድ ደግሞ አረብኛ እናገራለሁ እሺ እንግሊዝኛም ሰነፍ አይደለሁም የተወሰነ እሺ ይዋባል በተወሰነ ነገር ሞክራለሁ ዞሮ ቋንቋ የሚባለው ነገር ይሄን ወደዚህ ሰው ይልመጣል ስለፈለኩ ገብቷል ወደ ህንዶቹ ሲጣሉ ወደ ቢዳኛው አሁን ህንዶቹ ያጋጫቸው ነገር ሐሳብ ነው በሐሳብ ነው የተጋጩት ከዛ በኋላ የሶማሊ ፖሊስ መጣ እሺ ምን ብሎ ይናገሩ ይሄኛው ሰውዬ ግን የዚህኛው ህንድ ቋንቋ ያውቃሉ የዚህ ህንድ ቋንቋ ያውቃሉ ደሞ ሶማሊኛ ያውቃሉ ስለዚህ የዚህኛውንም ሐሳቡን ተቀበሉት በምን በቋንቋ በኩል እሺ ሐሳቡን ተቀበሉት የዚህኛውንም ሐሳቡን ተቀበሉት እሺ ለፖሊሱ ደሞ ሰጡት በምን በቋንቋ እሺ በቋንቋ ሰጡት አንዳንድ ጊዜ ኦ እንደዚህ እኮ ያሰብክ አልመሰለኝም ነበር ይላል ሐሳቡን ነው የምታገኘው የሰውየው እንጂ ቃላትማ ልትሳሳትም ትችላለህ ሰው ታቃለ ሲያስብ አይሳሳትም ሰው ሲያስብ አይዋሽም ሊዋሽ አይችልም ማሰብ ማለት ሰው ሊዋሽበት የማይችልበት የሰውነት ክፍሉ ማለት ነው ግን ማዋሸት አይቻልም እከሌ እንዲህ ቢዋሽዋለው ብለህ ሳታስብ ትችላለህ ግን ራስህን ይዋሽህ አይደለም ልትዋሽ መዘጋጀት ትችላለህ ገበል ሌላ ሰው እንደዚህ ይዋሻሉ ትል ትችላለህ ራስህን ግን አትዋሽ በፍጹም ሐሳብህ ውስጥ በነገራችን ላይ እግዚአብሔር ሰዎች ይሰማል የት እንደሚሰማቸው ታውቃለህ ሐሳባቸው ውስጥ ነው ይሰማቸው ሐሳባቸው አየ ሰው ሲያወጣው ነው መዋሸት የሚችለው ተፈጥሮ እኮ ነው ያልሆነው ተፈጥሮ አይደለም ስታስብ ለመዋሸት ተፈጥሮ አይደለም መብረር እንደማለት ነው ገበል አትችልም ተፈጥሮ አይደለም ስለዚህ ይሄንን ተፈጥሮ ሆን ተጠቅሞ ስታስብ ነው የሚሰማ እግዚአብሔር እንኳን ተመልካቾቻችን እንግዲህ ከጣጥ ከወንድማችን ከታጠቅ ጋር ያለን ቆይታ በጉዞዎቹና በህይወት ትምህርቶቹ ላይ ያተኮረ ነው እንደምታዩት ከህይወት ትምህርት ያገኘውን የቋንቋን ምንነት በራሱ መልኩ ዲፋይን ያደረገልን ነው ከማስታወቂያው ስንመለስ ከቦሳሶ ቆይታው ጋር በተያያዘ ከዛ በኋላ ወደ የመን ሲሄድ ጉዞው እጅግ አደገኛ ነበር የደረሰባቸው በጣም አሳዛኝና አደገኛ ነገር አለ መንገድ ላይ እሱ ምንድነው ከዛ በመጨረሻስ እንግዲህ ታጠቅ ያን ሁሉ መንገድ አልፎ አሁን ምን ላይ ነው ያለው አሁን እዚህ ጋር ቆሞ በምን አይነት የህይወት ማዕበል ውስጥ ተሻግሮ ነው የሚለውንም መልሰንን ምናይ ይሆናል እስኪ ማስታወቂያ አይተን እንመለስ ስለ ቦሳሶ እስኪ በደንብ ንገረኝ ካገረ ወተ የሆነ ጥሩ ነገር ስታይ ይሄ ነገር እኛም ማገር ቢኖር
ላል ብለት አስማል በትክክል ምክንያቱም ትመኛለህ ለህዝብህም እንደዚህ ቢሆን ማለት ነው ትክክል እንደዚህ መጥፎም ነገር ስታይ ሁሉም ሀገር ላይ አድርስ ትላል ሁሉም ሀገር ላይ የራሱ መጥፎ ነገር አለ የራሱ ጥሩ ነገር አለ እንደዚህ ነው እንጂ አስደሳች ዜና ከስኪል ማርት የስኪል ማርት ትምህርት ልማት አክሲዮን ማህበር አካል የሆነው ስኪል ማርት ኢንተርናሽናል ኮሌጅ በአዲስ አበባ ካምፓስ ሙሩቅና ባገኘባቸው በማስተርስ ፕሮግራም በፕሮጀክት ማኔጅመንት አናሊሲስ እና ኢቫሉዌሽን አካውንቲንግ እና ፋይናንስ እንዲሁም በዲግሪ ፕሮግራም በአካውንቲንግ እና ፋይናንስ እና በማርኬቲንግ ማኔጅመንት ተማሪዎችን በመመዝገብ ላይ ይገኛል። በተጨማሪም በዚህ ኮሌጅ እንዲሁም ከኬጂ እስከ ኮሌጅ ወደፊት በሚከፈቱ ተቋማት ባለቤት መሆን ከፈለጉ የመደበኛ አክሲዮን ከ10000 ብር ጀምሮ እንዲሁም የመስራች አክሲዮን ከ100000 ብር ጀምሮ እስከ 20 ሚሊዮን ብር ባለው አሁኑኑ አክሲዮኑን ይግዙ። አክሲዮኑ በየትኛውም አቢሲኒያና ህብረት ባንክ ይሸጣል። ለመማርም ሆነ አክሲዮን ለመግዛት ከፈለጉ በ0928000333 ይደውሉ። አድራሻ አዲስ አበባ እንግሊዝ ኤምባሲ አካባቢ ከመስራቅ አጠቃላይ ኮሌጅ ፊት ለፊት ስኪል ማርት ከህሎት የምሽመትበት ተቋም የተፈጥሮ ቅብብ ምክሃይ የማወቅ ፍላጎት የከፍታ ጥግ ፍለጋ በህይወቱ ጣውረድ ተፈጥሮ ለገሰችን ለመቀበል ሁሌም ድካም አለ በህይወት ጉዞ ውስጥ ለነፍሳት በዚህ ሁሉ ሂደት ውስጥ ሁሉም ያልፋል ሌላ ህይወት ገጽታ ይተካል ሁሌም በህይወት ረፍታለ ለህይወቱ ጥማት ለነፍስ ወርካታ ቶፑሃ በተፈጥሮ የጠራ ለኔ እሱ ነው ወርካታዬ የነፍሴ ህይወት ምንጫዬ ውሃዬ